ስምዓብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን እንደምንወላችው እንደምንሰነበታችው ምዕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርእስ የምድር መሰረቶች ተናወጡ የሚል ነው መዝሙር አንድ ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን እግዚአብሔር በአማልክት ማህበር ቆመ በአማልክትም መካከል ይፈርዳል እስከ መቼ ሐሰትን ትፈርዳላችሁ እስከ መቼ ለኀጢአተኞች ፊት ታደላላችሁ ለድሆችና ለደሃደጎች ፍረዱ ለችግረኛውና ለምስኪኑ ጽድቅ አድርጉ ብቸኛውንና ችግረኛውን አድኑ ከኀጢአተኞችም እጅ አስጥሏቸው አያውቁም አያስተውሉም በጨለማ ውስጥ ይመላለሳሉ የምድር መሠረቶች ሁሉ ተናወጡ እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ ነገር ግን እንደ ሰው ትሞታላችሁ ከአለቆችም እንደ አንዱ ትወድቃላችሁ አሉ አቤቱ ተነስ በምድር ላይ ፍረድ አንተ አሕዛብን ሁሉ ትወርሳለህና ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ በስጦታ ፍጹምነህና እናመሰግንሃለን የሁል ጊዜ ቅዱ ብሩክ እግዚአብሔር በስም ኃይል ጽን ስለሆነልን እናደንቀሃለን ተወዳጅ እግዚአብሔር ሆይ ስለ ቸርነት ስለ ምህረት ታላቅነት በምድረ በዳ አነጋጋሪ በዋሻ ውስጥም መብራት በባርነት ዘመን ነፃነት ስለሆንከን በእውነት እናመሰግንሃለን ተወደድክ ጌታ እግዚአብሔር ሆይ የማንችላቸው ብዙ ነገሮች ነበሩ ዛሬም አሉ በመቻልህ ያስቻልከን እግዚአብሔር ዛሬም የበረታብንን ከፍ ከፍ ያለብንን የእግር መረገጫ የምታደርግ እግዚአብሔር በእውነት እናመሰግንሃለን ሁሉን የምትይዝ ጌታ ሆይ ስንቆም የምንወድቅ ስንወድቅም የምንነሳ አይመስለንም የዘመናት ቅዱስ እግዚአብሔር ሆይ ባሻገር ማየትን አይነ ልቡናን የውስጥ መብራትን ማስተዋልን የመንፈስ ቅዱስ ጥበብን እንድታድልን አቤቱ እንጠይቀሃለን አምላክ ሆይ ጠፍተን የተገኘን ልጆችህንንና ቁስላችንን እንድትፈውስ ራቁታችንን እንድትሸፍን ድካማችንን እንድታበረታ ረሃባችንን እንድታጠግብ አቤቱ እንማጸናሃለን የቀድሞ ልማዳችን ወደ ኋላ ቢስበን ስጋችን ወደ አፈር ወደ ጭቃ ቢጎትተን የምድር ስበትም ወደ ሰማይ ከፍ እንዳንል አንቆ ቢይዘን አቤቱ በመንፈስ አስመልጠን የተወደድክ ጌታ እግዚአብሔር ሆይ በዋጋችን ልክ እንኖር ዘንድ ዋጋችንን እናውቀው ዘንድ በአርአያ ስላሴ መፈጠራችንን በወርቀ ደሙ በክርስቶስ መስዋይትነት መገዛታችንን እናውቀው ዘንድ አቤቱ እርዳን የተወደድካ አምላክ እግዚአብሔር ሆይ ቀሪው ዘመናችንን ከሌሆችና ከምስኪኖች ብድርም ከማይመልሱ ጋር እናሳልፈው ዘንድ ጸጋ ምህረትህን አቤቱ አብዛልን እየተናወጠች ያለችውን ይህችን ዓለም አቤቱ እንድታረጋት መሰረቷን እንደገና ጌታ ሆይ አጥብቀህ እንድትይዝ ከመፍረስ ከመውደም ከመጥፋትም እንድታድናት አቤቱ ሁን የተወደድከ የተወደድክ ጌታ እግዚአብሔር ሆይ ስለ ቸርነት ስለ ምህረትህም ታላቅነት ደግሞ ይህንን ታደርግልን ዘንድ እንለምናሃለን ስለ ተቀደሰው ስም ስትል በፈረሰው መቅደስ በኩል እንድትቆም አቤቱ እንማጸንሃለን ይህንን ስለ በጎነታችን ስለ ቅንነታችን አንጠይቅህም ያንተ ቸርነትና ያንተ ምህረት ከሌላ እንዲሆነን አቤቱ እንማጸንሃለን ቃልህን ደግሞ ከሰማይ እንድትልክልን የተባረከውን እንጀራ በቆሰሉት እጆች ቆርሰህ እንድትሰጠን በልተን እንድንጠግብ አይኖቻችን እንዲገለጡ ሕይወታችን እንዲለወጥ ኑሯችን እንዲበራ ጓዳችን እንዲፈወስ አቤቱን ጠይቀሃለን በሰላም ጀምረን እስክን በጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የምድር መሰረቶች ተናወጡ የሚል ነው ምድር የተመሰረተችባቸው መሰረቶች አሉ መሰረት ህንፃውን መሰረት ቤቱን ተሸክሞ የሚኖር ነው ህንፃዎች ሊታደሱ ይችላሉ ሊቀባቡ ይችላሉ ሊጠገኑ ይችላሉ መሰረት ግን ሊታደስ ሊጠገን ሊቀባባ አይችልም መሰረቶች ሲናወጡ ህንፃዎች ይፈርሳሉ ህንፃዎች በመታየታቸው በውበታቸው በከፍታቸው ራሳቸውን ማትረፍ አይችሉም። ሰማይ ጠቀስ የሆኑ ፎቆች ሰማይ ጠቀስ የሆኑ ህንፃዎች የምድር መናወጥ ሲከሰት እንዳልነበር ሆነው ይፈራርሳሉ እነኛ ለአይን የሞሉ አየሩን ያጣበቡ ህንፃዎች አመድ ይሆናሉ የዚህ ችግሩ ምንድን ስንል የመሰረት መናወጥ ነው እንደዚሁም የምድር መሰረቶች የሆኑ ነገሮች አሉ የምድር መሰረቶች እየተናወጡ ከመጡ የዓለም ዕድሜዋ እያጠረ ይመጣል የምድር መሰረቶች እየተናወጡ ከመጡ አንዳንድ ነገሮች በእድሳት አንዳንድ ነገሮች በቅቦች አንዳንድ ነገሮች በጥገናዎች ላይ ይችላሉ የምድር መሰረቶች እየተናወጡ ሲመጡ ጉዳዩ ቀላል አለመሆኑን የመኖርና ያለመኖር ጥያቄ ውስጥ እንደምንገባ ማስተዋል ያስፈልጋል የምድር መሰረቶች እየተናወጡ ነው ያሉት ለሚወጣው ለሚገባው ሰላም የለውም በምድር አፍሪካ ውጫዊ ጦርነቶች እለት እለት ይቆሰቆሳሉ በሰለጠነው አለም ተብሎ በሚጠራው ስፍራ ደግሞ በሰዎች ውስጥ በሰዎች ልብ ውስጥ የማይታይ ጦርነት ይከናወናል ስለዚህም ከድባቴ ለመውጣት በኪኒን ለመተኛትም በመድኃኒት የሚኖሩ ዕለት ዕለት እየጨመሩን ያሉት አዎ ለሚወጣው ለሚገባው ሰላም የለው ለሚወጣው ለሚገባው ሰላም ከሌለው ግድያ በምድር ላይ እየተስፋፋ ይመጣል ምክንያቱም ሌላውን የመጥላት መሰረት ራስን መጥላት ስለሆነ ሌላውን የማወክ መሰረቱ በራስ መታወክ ስለሆነ ነው ውስጣዊ ጦርነቶች የውጫዊ ጦርነት መገኛዎች ናቸው ውጫዊ ጦርነቶች ውስጣዊ ጦርነትን አመልካሽ ናቸው አዎ የምድር መሰረቶች እየተናወጡን ያሉት ፖለቲካው የረጋ አይደለም የሚያስተኛ አይደለም በየጊዜው ፖለቲከኞች የሚሰጡን አዲስ ርዕስ ዙፋናቸውን በደም እንዲያደላድሉ ዙፋናቸውን ህዝብን በማደንቆር እንዲያደላድሉ ዙፋናቸውን በብዙዎች ሬሳ ላይ እንዲኖሩ እያደረገ ነው አዎ አስተዳደሮች የረጉ አይደሉም እየተናወጡ ነው ያሉት የበሽታ ስጋትም ልክ እንደዚሁ ምድርን እያናወጣት ነው ያለው ይቻ አለም ሀብቷን ከምታባክንበት ነገር አንዱ ለበሽታዎች መድኃኒት በማሰስ ነው ብዙ በሽተኞች በምድር ላይ አሉ ብዙ በሽታዎችም በየቀኑ ራሳቸውን እያደሱ እያሳደጉ ከሰው ጥበብና ሙከራም እየተሰወሩ እየተሰወሩን ያሉት ጤና በማጣት ይህ ዓለም ነው ያለው ብዙዎች ሁሉ ነገር አላቸው ጤና ግን ስለጎደላቸው በኑሯቸው ደስተኞች አይደሉም። ጤና ማጣት ሁል ከሞት ጋራ የሚያገናኝ የሐሳብ ድልድያል ነው ስለዚህ ጤና በታወከ ቁጥር አለመኖር እየተሰማን ይመጣል በዚህም ደስታችን እየተቀበረ የውሸት የምንስቅ የግድ የምንኖር ሰዎች እንሆናለን በምድር ላይ ብዙዎች በአይምሮ ጭንቀት እየታወኩ ነው ያሉት በምድር ላይ መድኃኒት ባልተገኘላቸው መነሻቸው ምን መሆኑ ባልተረጋገጡ በሽታዎች የሚጨነቁ የሰው ዘሮች እየበዙ ነው ያሉት አዎ ጤና በማጣት ይህ ዓለም ነው ያለው ይልቁንም ያለንበትን ዘመን ስናየው ዓለም በበሽታ አንድ እየሆነች ነው ያለችው ድንበሮች የማይመልሷቸው በሽታዎች ስልጣኔ የማይመልሰው በሽታ ሁሉን የሰው ዘር እንደ ሰደድ እሳት እየበላውን ያለው ወገኖቼ ባለፉት ዘመናቶች እገሌ ሞተ ተብሎ ይነገራል ምክንያቱም የሚሞተው ጥቂት ስለሆነ ሟቹ በስሙ ተጠርቶ ሁሉም ሐዘኑን ይወጣል ዛሬ ግን በሺዎች በየቀኑ ሺዎች በየቀኑ እየረገፉ ስለሆነ ይህን ያህል ሺ ሰው ሞተ ተብሎ ይነገራል ሰው ክቡር መሆኑ ቀርቶ ሰው ቁጥር ሆኗል አዎ በበሽታ ይህ ዓለም እየተናወጠ ነው ያለው ድሆች የበለጠ ሲደህዩ፣ ባለጠጎች ደግሞ በጣም እየበለጸጉን ያሉት የምድር ሀብት በጥቂት ሰዎች እጅ እየወደቀ ነው ከዛ በላይ የሚያሳስበው የምድር አቅም ሐላፊነት በማይሰማቸው የስነ ምግባር ነቀዝ በበላቸው ሰዎች እጅ እየወደቀን ያለው ሀብት በክፎች እጅ ሲወድቅ የወንጀል ማስፈጸሚያ ይሆናል ምስኪኑ ችግረኛው ብቸኛው እየተጨነቀ ይመጣል ሀብት ለክፉ ዓላማ ሲውል የፍርድ ሚዛን እየሳተ ይመጣል ፍርድ ቤቶች ፍርድ በገንዘብ የሚገዛባቸው የፍትህ ሱቅ ይሆናሉ የፍትህ መደብር ይሆናሉ ስለዚህ ህጉ በደሃ ህጉ ላይ እየበረታ ባለጠጎች ግን የሚገዙት ሸቀጥ ይሆናል አዎ የምድር መሰረቶች እየተናወጡ ነው ያሉት ይህንን መናወጥ ጸጥ የሚያሰኘው የኛ መመለስ የእግዚአብሔር መማር ነው እግዚአብሔር ለሚመለሱ ያለ ቅድመ ሁኔታ ይምራል እግዚአብሔር ከማረን የሚናወጠው ጸጥላል ድባድርጉ እየተናወጠ ያለው ሰፈሩ አይደለም እየተናወጠ ያለው ባህሩ አይደለም እየተናወጠ ያለው መሰረት የሆነችው ወይም መሰረት የሆነው ምድር ነው የምድር መሰረቶች እየተናወጡ ነው ያሉት ነቢዩ ዳዊት ይህንን ቃል ለጊዜውም ለሚመጣውም ዘመን አድርጎ ዘምሮታል ተንብዮታል ተቀኝቶታል መዝሙር 81 ቁጥር አንድ እንደዚህ ይላል እግዚአብሔር በአማልክት ማይበር ቆመ በአማልክትም መካከል ይፈርዳል ይላል አማልክት የተባሉ ጣዖታት አይደሉም በዚህ ክፍል ላይ አማልክት የተባሉ አጋንንት ተሰውረውባቸው የሚመለኩ የሰው የእጅ ሥራ ውጤቶች አይደሉም እግዚአብሔር የአማልክት አምላክ የተባለው በጣዖታትና ባጋንንት ላይ አይደለም እግዚአብሔር የአማልክት አምላክ የተባለው ቃሉ በመጣላቸው ነቢያት ቃሉ በመጣላቸው አገልጋዮች ላይ ነው እግዚአብሔር እነዚህን አማልክት ይላቸዋል ገዢዎች ማለት ነው አምላክ ማለት ገዢ ነው የባህሪው ነው አማልክት የሚባሉ ደግሞ ገዢዎች ናቸው የጸጋ ነው እርሱ ገዢው ገዢዎችን በምድር ላይ ሰይሟል በምድር ላይ ካሉ ገዢዎች የበላዮቹ የእግዚአብሔር ቃል የመጣላቸው የቃሉ አገልጋዮች ናቸው የስልጣን ቃል ስላላቸው ባለስልጣኖች ናቸው ገዢ ቃል ስለሚናገሩ ገዢዎች ናቸው ሰማይን ያለ ምሰሶ ምድርን ያለ ካስማ ያጸናውን ቃል ስለሚናገሩ ጽኑአን ሀያላን ናቸው ሀያል ማለት መሳሪያ ይዞ የሚገድል ሳይሆን ወንጌል ይዞ የሚያድን ነው በእግዚአብሔር መንግስት ሀያልነት መግደል ሳይሆን ለእውነት መሞት ነው እግዚአብሔር በአማልክት ማህበር ቆመ ቃሉ በመጣላቸው በነቢያት ጉባኤ መካከል ቆመ አሁንም አማልክት የተባሉ የሰው ልጆች ናቸው እግዚአብሔር ሰውን በመልኩ ፈጠረው ምን ማለት ነው በእውቀት በቅዱስና በጽድቅ ፈጠረው ማለት ነው እግዚአብሔር በምሳሌው ፈጠረው ይላል ምን ማለት ነው በገዢነት መልክ ፈጠረው ማለት ነው ምሳሌ ማለት ምስለኔ ልክ እንደኔ እንደ ራሴ የጸጋ አስተዳዳሪ ወይም ገዢ ማለት ነው እግዚአብሔር አምላክ አዳምና ሔዋንን ተፈጥሮን ይገዙ ዘንድ አሰልጥኗቸዋል ስለዚህ እግዚአብሔር የአማልክት አምላክ ነው ሲባል የሰው ልጆች ራሳቸውን የሚገዙ የፈጠራቸውን የሚያውቁ ለሚኖሩበት ዓለም አስተዋጽኦ የሚያደርጉ ይቺን አለም ባደራ የተረከቡ አእምሮ ለቦ ያላቸው ነባቢነት ህያውነትን የተቀዳጁ የሰው ልጆች የገዢዎች ገዢ የበላዮች የበላይ ማለት ነው እግዚአብሔር በአማሊክት ማህበር ቆመ እግዚአብሔር በሰው ልጆች መካከል ቆመ ሙሴ ለፈርዖን አምላክ እንደተደረገ ለፈርዖን አምላክ አድርጌ ያለው ብሎታል ገዢ አድርጌ ብሎታል ይሄ አምላክነት አማሊክት ዘበጸጋ የሚያሰኘው የጸጋ አምላክነት ነው ይሄ አምላክነት እንደ እግዚአብሔር ያለ አምላክነት አይደለም ገዢነትን በቃሉ ማዘዝን መቅሰፍትን ማምጣት መመለስን በስሙ ድል መንሳትን የሚያሳይ ነው ስለዚህ ሙሴ ለፈርዖን አምላክ ተደርጎ ነበርና ፈርዖን እስኪንበረከክ ግብፅ በተአምራት እጅ እስክትሰጥ ፈርዖንና ሰራዊቱም በአስራ አንደኛው መቅሰፍት በኤርትራ ባህር እስኪሰጥሙ ድረስ ገዢነቱ ጎልቶ ወጥቷል እግዚአብሔር በአማሌክት ማይበር ቆመ በቤተ እስራኤል ጽዋአን ህሩያን በሚሆኑ በተጠሩ በተመረጡ በእግዚአብሔር ጉባኤ በምድረ በዳው ጉባኤ ታቦተ ጽዮን በነበረችበት ጉባኤ እግዚአብሔር ቆመ ለዚህ ነው ድንኳኑን ነቅለው ጉዞ ሲጀምሩ እግዚአብሔር ይነሳ ጠላቶቹም ይበተኑ ይላሉ እግዚአብሔር በመካከላቸው ስላለ እግዚአብሔር አቅሌስያ በተባለች አማልክት ዘበጸጋ የተባሉ ምእመናን ቅዱሳን ባሉባት በአዲሷ በአዲሲቱ ዓለም በቤተ ክርስቲያን ማህበር ቆመ ዛሬም እግዚአብሔር በቤተ ክርስቲያን አለ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው ቅዱሳን ሐዋርያትን እስከ ዓለም ፍጻሜ በሕይወት የሚቆዩ ሆነው አይደለም አሰረፍኖታቸውን ስልጣናቸውን አደራቸውን ከሚቀበሉ ልጆቻቸው ጋር እስከ መጽሐት እኖራለሁ ማለቱ ነው እግዚአብሔር በአማሊክት ማይበር ቆመ አዎ እግዚአብሔር በነቢያት ጉባኤ እግዚአብሔር በሰው ልጆች በአዳማውያን ጉባኤ እግዚአብሔር በቤተ እስራኤል ጉባኤ እግዚአብሔር በአቅሌስያ በቤተ ክርስቲያን ጉባኤ ማሄበር ቆመ በአማልክትም መካከል ይፈርዳል ሐሰተኛ ትንቢት ቢናገሩ እግዚአብሔር ያልሰጠውን ተስፋ በሚሰጡ እግዚአብሔር ያልተናገረውን ቁጣ በሚያውጁ በነቢያት ጉባኤ ላይ ይፈርዳል እግዚአብሔር በአዳማውያን ጉባኤ በሰው ልጆች ጉባኤ ላይ ይፈርዳል ቅኑን ስላልመረጡ ጥመትን ስላልተጠየፉ ላለው ስላረገዱ ለድሃ ስለጨከኑ እግዚአብሔር ይፈርዳል እግዚአብሔር በቤተ እስራኤል በምድረ በዳዋ ጉባኤ መሲሁን ስላልተቀበለች ይፈርዳል ምክንያቱም እግዚአብሔር ያዘጋጀው አንድ መድኃኒት ነው ያንን መድኃኒት ክርስቶስን ካልተቀበሉ ሁለተኛ መድኃኒት አይዘጋጅም እግዚአብሔር በአቅሌስያ በቤተ ክርስቲያን መካከል አማልክት ዘበጸጋ በተባሉ በምእመናን መካከል ይፈርዳል ወንጌልን ስላልሰበኩ ለሚጠፋው ህዝብ ስላላዘኑ ለምድር ጨውና ብርሃን ስላልሆኑ እግዚአብሔር ይፈርዳል ይሄ አማልክትነት ይሄ ገዢነት ገዢ ያለበት ነው ይሄ አማልክትነት ይሄ ገዢነት! ፍርድ ያለበት ነው ሰው መስጋት ያለበት ሲሾም ገዢ ተብሎ ሲሰየም ነው ምክንያቱም ሃላፊነት ስላለው ተጠያቂነት ስላለው ሂሳብ መተሳሰብ ስላለው ስልጣን መክሊት ስለሆነ የሰጠ ስለሚጠይቅ በጥንቃቄ ሊያዝ ይገባዋል ሁላችንም በእግዚአብሔር የምህረት ዙፋን ፊት ለመቆም ፈቃደኛ ላንሆን እንችላለን ይሄ ነፃነት ነው በፍርዱ ዙፋን ፊት ግን መቆም አልፈልግም አይባልም ምህረቱ ነፃ ፈቃድን ሲጠይቅ ፍርዱ ግን ነፃ ፈቃድን አይጠይቅም ምህረቱን መቀበል ምርጫ ነው ፍትሁን ማስለወጥ እምቢ ማለት ግን የመለኮት ድርሻ እንጂ የእኛ ድርሻ አይደለም እግዚአብሔር ሲፈርድ እምቢ ለምን ይግባኝ ማለት አይቻልም ስለዚህ ነፃ ፈቃዳችን ለምህረቱ እንጂ ለፍርዱ አይደለምና መንቃት ንስሃ መግባት በክርስቶስ ማመን ይገባናል እስከ መቼ ሐሰትን ትፈርዳላችሁ እስከ መቼ ለኃጢአተኞች ፊት ታደላላችሁ ከዛሬ ሦስት ሺህ ዓመት በፊት የነበረ የሰው ጠባይ ዛሬም ጎልቶ ደምቆ ወጥቶ እናየዋለን እስከ መቼ ሐሰትን ትፈርዳላችሁ ፍርድ ያለው በፍርድ ቤት ብቻ አይደለም ህሊና ሲፈርድ ነው የሚውለው አፍ ሲፈርድ ነው የሚውለው አዎ በእግዚአብሔር ጉባኤ ፍርዶች ይከናወናሉ አማኙን አጽድቀው መናፍቁን ይገዝታሉ እስከ መቼ ሐሰትን ትፈርዳላችሁ ግዝቱ ቂምና በቀል ከሆነ ግዝቱ በጉቦ በገንዘብ እገሌን አውጥታችሁ ጣሉልኝ ከሆነ ክርስቶስ የሞተለትን ክርስቶስ ዋጋ የከፈለለትን በዋጋ የተገዛውን ያለ ዋጋ መግደል ነው እስከ መቼ ሀሰትን ትፈርዳላችሁ እስከ መቼ ዛሬም ሐሰተኛ ፍርድ ሞልቷል ሰው ከቋንቋው ከዘሩ ከሀብት ደረጃው ከኑሮ መጠኑ ከውቀት እኩያው ከከክል ለከክል ጨዋታው ተነስቶ ነው የሚፈርደው እስከ መቼ ወገኖቼ እውነትን ሳንፈርድ እንደ ማቱ ሳላ ከምንኖር እውነትን ፈርደን እንደ ስጢፋኖስ ሰባት አመት ብንኖር በቂ ነው መኖርም ይለካው በቁጥሩ ሳይሆን በኖርንለት ዓላማ ነው እስከ መቼ ሀሰትን ትፈርዳላችሁ የነቢያት ጉባኤ እስከ መቼ ሀሰትን ትፈርዳላችሁ የሰጠውን ይሳካልል እስከ መቼ ትላላችሁ ለንጉሱ ደግ ደግ ትንቢት እስከ መቼ ትናገራላችሁ የአዳም ልጆች ጉባኤ እስከ መቼ ሐሰትን ትፈርዳላችሁ ድሃን እስከ መቼ ትገፋላችሁ ድሃ ቢሞት ይሻለዋል ሞቶ እርፍ ይበል እስከ መቼ ትላላችሁ ምግብ ሰጥታችሁ ልብስ ቀዳችሁ ከረሃቡ ለምን አታሳርፉትም ለድሃ ሞትን ከመመደብ እንጀራና ልብስን መመደብ ለምን አልቀናችሁም እስከ መቼ ሐሰትን ትፈርዳላችሁ ቤተ እስራኤል እስከ መቼ ሐሰትን ትፈርዳላችሁ እውነት ሆኖ የመጣውን ክርስቶስ እውነት ሆኖ የመጣውን ክርስቶስ እስከ መቼ ሐሰተኛ ነው መሰቀሉም ትክክል ነው ትላላችሁ አቅሌሲያ ቤተ ክርስቲያን እስከ መቼ ሐሰትን ትፈርዳላችሁ በእውነት ዛሬ ቤተ ክርስቲያን በግፈኞች ዛሬ ቤተ ክርስቲያን ጉንጫ ክርክር በሚከራከሩ ሰዎች ዛሬ ቤተ ክርስቲያን በጆሮ ጠገቦች ቃላትን እየለቃቀሙ እየከሸኑ የህዝብ ጆሮ የሚጥመውን ነገር በሚናገሩ አብዮት በሚያስነሱ አዋራ በሚያስጨሱ በለው በሚሉ ወንጌልን ሳይሆን ወንጀልን በሚሰብኩ ፋሽንን ባልጠገቡ ዘመናዊነትን በሚያመልኩ ለአንደበታቸው መመጠን ለእውቀታቸው መብራት በሌላቸው እየተሞላች ነው ያለችው ዘመኑን ከሚመስሉ ፖለቲካውን ዕጣን በሚያጥኑ በነኚ ሰዎች እየተሞላች ነው ያለችው ስርዓተ መንግስቱ በተነቃነቀ ቁጥር የቤተ ክርስቲያን መሰረትም አብሮ ይነቃነቃል መንግስቱ ሲለወጥ አባትም አብሮ ይለወጣል እስከ መቼ ሐሰትን ትፈርዳላችሁ የእግዚአብሔር ባሪያ መሆንን ትታችሁ እስከ መቼ የዘመን ሎሊ ትሆናላችሁ እስከ መቼ የገዳይ አወዳሽ ትሆናላችሁ በእውነት ብዙ ህዝብ እየረገፈ እንደ ኢትዮጵያ በደም ባህር እየዋኘች ባለፉት ዘመናትና በዛሬው ዘመን ተዉ የሚሉ በሞትና በሟች መካከል ጣልቃ የሚገቡ አባቶችን አላገኘንም ሁሉ ተሸበበ ሁሉ ፈራ መኖር የሚገባቸው ወጣቶች ረገፉ አበባቸው ታይቶ ለፍሬ ሳይደርሱ መንገድ ላይ ቀሩ ዛሬም የወጣቶች ልቂት የወጣቶች መቀጠፍ አልቆመም ተዉ የሚሉ በመስቀላቸው ሰላምን በአንደበታቸው እርቅን የሚያመጡ አባቶች አልተገኙም እስከ መቼ ሐሰትን ትፈርዳላችሁ እስከ መቼ ቤተ ክህነቱ ሽማግሌው አገልጋዩ ለነገሰው ለገነነው ጊዜ ላገኘው ይደሎ ይደሎ የሚል ነው በርታ በለው የሚል ነው እስከ መቼ አሰትን ትፈርዳላችሁ እስከ መቼ ለኀጢአተኞች ፊት ታደላላችሁ የኀጢአተኞች ፊት ውብ ነው ፊት በፈገግታ የተሞላ ነው የኃጢአተኞች ፊት በቅባት የወዛ ነው የኃጢአተኞች ፊት ንጹህ ነው ፊት የሚያማልል ነው እስከ መቼ ፊት አይታችሁ እስከ መቼ ጉቦ በልታችሁ ፍርድን ታጠፋላችሁ አዎ ምድር የምትናወጠው ፍትህ ሲጠፋ ነው ፍትህ ሲጠፋ ሰላም እየጠፋ ይመጣል ፍትህ ሲጠፋ ግለሰቦች ራሳቸው መንግስት ራሳቸው ቀጪሞን ይጀምራሉ ስለዚህም የህዝብ ለህዝብ መጫረስ የጎረቤት ለጎረቤት መጠፋፋት ይከሰታል ለድሆችና ለደሃደጎች ፍረዱ ለችግረኛና ለምስኪኑ ጽድቅ አድርጉ ብቸኛውንና ችግረኛውን አድኑ ከኀጢአተኞችም እጅ አስጥሏቸው ይላል ብዙ ነው የተጠቀሱት ድሆች ይላል ድሆች ማለት የሚበላ የሚጠጣ የሚለበስ የሚጠለሉበት የሌላቸው ድሆች እኛ አረ ይህንን ምግብ አንሱልኝ ብለን ያንገፈገፈን ምግብ እነርሱ ግን ካዩት ቀናቶች የተቆጠሩባቸው ድሆች እኛ ሰተን ከእንስሶቻችን የሚተርፈውን ምግብ ሊያገኙ ያልቻሉ ድሆች ለእኛ ትርፍ የሆነው ለእነርሱ ዋናቸው የሆኑ ድሆች ለእነኝ ድሆች ፍረዱ ለድሆች የሚፈረደው ምግብ ይገባቸዋል ፍትሐዊ የሀብት ክፍፍል መኖር አለበት ተብሎ ብቻ አይደለም እያንዳንዱ ሰው ገዢ ነውና እያንዳንዱ ሰው ሐላፊነት አለበትና እያንዳንዱ ሰው አማልክት ዘበጸጋ ተብሏልና መፍረድ አለበት ለድሃ የምንፈርደው ረሃብ ሊገለው ሲል ረሃቡን ገለን ምስኪኑን በማዳን ነው ፍርድ ሰይፍ ነው ድሃና ሞትን በፍርድ ሰይፍ በቸርነት ሰይፍ መለየት ያስፈልጋል ለድሆች ወገኖቼ ድህነት ከባድ ነው ድህነት የማይለመድ ነው ድህነት ድፍረት የሚያሳጣ ነው ድህነት መልክ የሚያበላሽ ነው ድህነት ውሻ የሚያደርግ ነው ድህነት መልከ ብዙ ችግር ያለው ነው እቺ የምታልቅ እድሜ ብዙ ሐሳር ተሸክማለች ከዚያ ውስጥ አንዱ ድህነት ነው አንድ አባት እንደተናገረው የሩቅ ዘመን አባት ነው የግጭት ስሩ ድህነት ነው ብሏል ዛሬ የተለያየ መልክ ብንሰጠው የጎሳ መልክ ብንሰጠው የቋንቋ መልክ ብንሰጠው ስያሜውን ብናሰማምረው አመክኒዋዊ ብናደርገውም በሀገራችን በኢትዮጵያ ያለው እልቂት ደም ድህነት የወለደው ነው ምክንያቱም እኔ ልበል አልቻልኩም የኔን እንጀራ ገሌን የበላው ብሎ ሲያስብ ሰይፍ ይመዛል በጭካኔ ይገድላል ወገኖቼ ሀብት ያላችሁ ሰዎች መስጠት ያለባችሁ በህይወት ለመኖር ነው ምክንያቱም እናንተ ተርፏችሁ ሌላው ተሟጦበት እስከ ዘለቄታው መቀጠል አይቻለም ረሃብ ያፈጠጠበት ምንም አይፈራም ስለዚህም ሞቶ ይገላል ጠፍቶ ያጠፋል ለድሆች ይቺ አለም የጋራ ቤታችን ከሆነች ለድሆች የምንሰጠው በቸርነታችን ሳይሆን በድርሻቸው ነው ለድሆች የምንሰጠው የድርሻቸውን እንጂ የቸርነት አይደለም ምክንያቱም አለም እኩል ሀብታችን ስለሆነች ለድሃ አደጎች ፍረዱ የድሃ ልጆች ያሳዝናሉ የድሃ ልጆች ድፍረትን የድሃ ልጆች እምነትን የድሃ ልጆች ደስታን የድሃ ልጆች ጥንካሬን የድሃ ልጆች እውቀት መያዝን የድሃ ልጆች የትምህርት እድልን አላገኙም ለድሃ አደጎች ፍረዱ ለድሃ ፍረዱ ሜዳ ላይ ሰዎች እያደሩ ልጅ ወልዳሉ ሜዳ ላይ የሚያድር እነርሱ አልደላቸው ሌላ የሚሰቃይ ፍጡር ደግሞ ያመጣሉ ከሚወረሱ ነገሮች የመጀመሪያው ድህነት ነው ልጆቻችን የሚመስሉት የእኛን ኑሮ ነው ለደሃደጎች ፍረዱ ብዙ ደሃደጎች አሉ ምግብ መመገብ በሚገባቸው እድሜ ምግብ የሚለምኑ የባለ ጠጋ ልጆች ተለምነው እየበሉ እነርሱ ግን ለምነው ያጡ የባለ ጠጋው ልጅ አምሮቱ ተዘግቶበታል ይሄኛው ደግሞ አምሮቱ አለው አለም ሙሉ አደለችም ፍረዱ ከመሬት አንሷቸው ትምህርት ቤት በሚገኙበት እድሜ የመኪና መብራት ላይ የትራፊክ መብራት ላይ እንጀራ ሊለምኑ አይገባቸውም ለዳደጎች ፍረዱ ትምህርት በመስጠት ድንቁርና ላይ ፍረዱ በማልበስ እርዛት ላይ ፍረዱ ለችግረኛውና ለምስኪኑ ጽድቅ አድርጉ ችግረኛው አላልፍ ያለው ሁል ጊዜ የድህነት ማጥ ውስጥ የሚማስ ነው ለመውጣትም እንኳ ተስፋ የሌለው እድሌ ይሄ ነው የአርባ ቀን የተጻፈልኝ ይሄ ነው ብሎ የሚኖረውን ችግረኛው ለእሱ ጽድቅ አድርጉ ጽድቅ ማድረግ ምን ማለት ነው እኔ ጋር የሚገባው ድርሻ አለው እሱን በመስጠት አንድን ሰው በማቋቋም ለአንድ ሰው የሥራ ዕድል በመፍጠር አንድን ሰው ነፃ በማውጣት ጽድቅ አድርጉ ለምስኪኑ ምስኪን እየራበው እንኳ ራበኝ የማይል ሰርቶ ደሞዙን ሲከለከል የማይጮ ምስኪን አንገተ ሰባራ ብቻ ሳይሆን ልበ ሰባራ ለሆነው ለምስኪኑ ጽድቅ አድርጉ አዎ መብታቸውን ላልጠየቁ እንጨክናለን መብታቸውን ለሚጠይቁ ደግሞ ደርበን እንሰጣለን ነገር ግን ለምስኪኑ ጽድቅ አድርጉ ፍርድ ለእግዚአብሔር ነው ሰውየው ስለጠየቀ ስላልጠየቀ አደለም የላቡን አታሳልፉበት የመብቱን አታሳልፉበት የድርሻውን አታሳልፉበት ጽድቅ አድርጉ እግዚአብሔር ድሆችን እንደ ችግረኛን ምስኪንን ያስቀምጠው ለእኛ እዳ አድርጎ ሳይሆን በረከት አድርጎ ነው ብቸኛውንና ችግረኛውን አድኑ ብቸኛው ብቸኝነትን ስንመለከት ድህነት ብቸኝነት ይወልዳል ባለጠግነትን ብቸኝነት ይወልዳል ብዙ ሰዎች እኔ ሀብታም አልወድም ይላሉ ሀብታም ለምን ይጠላል ሰው መጠላት ያለበት ሀብታም ስለሆነ አይደለም ይሄ ቅናት ነው ሰው መጠላት ያለበት በጠባዩ ተመዝኖ ነው ባለጠጋዎች ብቸኞች ናቸው በሰለጠነው አለምም ሰዎች የቴክኖሎጂ ጥገኛ ሆኑና ማህበራዊውን ህይወት አፈረሱት ወገኖቼ ቢታመሙ ሐኪም ቤት የሚወስዳቸው ቢሞቱ ለቀባሪ የሚነግርላቸው አተው በሞቱ በወሩ በሞቱ በሁለት ወራቸው ከቤታቸው ታፍሰው የሚቀበሩ ብዙ ብቸኞች አሉ ዛሬ ኔ ለማን ነው የማስፈልገው የእኔ ስልክ የሚያስፈልገው ለማን ነው የእኔ መጎብኘት የሚያስፈልገው ለማን ነው ብቸኛውን አድኑት ብቸኛውን የምናድነው ሞት ሞት ከሚሸት ኑሮ ነው ፍቅር በመስጠት እኔ ምለካ የሚወደኝ የሚፈልገኝ ሰው አለ እንዲል በማድረግ ችግረኛውንም አድኑ ግራይ ተጋባውን ምን ማድረግ እንዳለበት የማያውቀውን መንገድ የጠፋውን ቀኑ የጨለመበትን እርሱን አድኑ ከኃጢአተኞችም እጃ ኃጢአተኞች ድሆችን ያሉት ኃጢአተኞች የድሆችን ይዞታ እየነጠቁ የራሳቸው እያደረጉን ያሉት ይኸው የምታዩት ነው ከተማው ድሃ የጠበቀውን አገር ሀብታም ነው የሚወርሰው ለውትድርና የሚፈለገው የድሃ ልጅ ነው የአገሪቱን ሀብት ለመካፈል ግን የሚጠራው ሀብታም ነው ሀብታሞች ካሉበት አገር ተጠርተው ለማዕድ ይጠራሉ ለመብላት ይጠራሉ ከባለጠጎች ጋር ለመምነሽነሽ ይጠራሉ ድሃው የሞተለት አገር ከተማው ሀብት ያለው ሰው ከመጣ ብቻውን መግዛት ይችላል የቡርዣ ስርዓት ዛሬም አለ ገንዘብ ካለ መላውን ከተማ የራስ ማድረግ ትችላለ ድሃን ማፈናቀል ትችላለ ድሃ እንደ ከተማ ጥራጊ እየታየ ከከተማ ውጭ እየተጣለን ያለው ሀብታምና ድሃ ተመጋጋቢዎች ናቸው የድሃው ቲማቲም ያስፈልገዋል የድሃው ሽንኩርት መሸጫ ያስፈልገዋል የድሃው ዘበኝነት የድሃው የቤት ሰራተኝነት ያስፈልገዋል የሀብታምና የድሃ ከተማ ለመስራት እንደ ደቡብ አፍሪካ በነጮችና በጥቁሮች የተሰራው በገዛ ወገኖቻችን እየተሰራ አይተናል ይሄንን ምኞት ለማስረጽ እዚህ ሀገር ላይ ብዙ የደከሙ ነበሩ ዛሬም ይሄ ስሜት አልጠፋም አዎ ከከተማ መውጣት ካስፈለገው እሚነዳው መኪና ያለው ሀብታሙ ይውጣ ለድሆች ሀብታሞች ለድሆች ባለስልጣኖች መቆም አለባቸው ለባለጠጋማ ብሩ ይቆምለታል ሀብቱ ይቆምለታል ላለው ቅንጭብ ያረብዳል ይባላል ለድሃ ፍረዱ ለችግረኛ ለምስኪን ጽድቅ አድርጉ ድሃ አደጎችን ከኃጢአተኞች እጅ ማስጣል ያስፈልጋል ድሃ አደጎችን አሉ ብዙ ሕፃናትን እየሸጡ የሚተዳደሩአሉ በዚህ ፎቅ የሰሩአሉ በዚያ ሀብት ያከማችኋሉ አይሆንም ወገኖቼ በየሰው ሀገር የተሸጠ ስንት ብላቴና ስንት ለችግረኛ ችግረኛውን ከኃጢአተኞች ጃስጥሏቸው ምስኪኑንም የሌላው ትህትና የበላይ ከሚያደርጋቸው አንገት በደፋው ላይ ቀንበር ከሚያከብዱ ከኃጢአተኞች አድኗቸው የምስኪኑ በየመንገዱ የሚደበደበው ውሻ እንኳ የሚጮው ለማኝ ላይ ነው ያደፈ የለበሰ ላይ ነው ምክንያቱም ውሾች እንደ ባለቤቱ ስለሆኑ ብቸኞችን ከኃጢአተኞች እጅ ማስጣ ያስፈልጋል ችግረኞችን ብዙ ብቸኞች ተቆርቋሪ የሌላቸው ተሟጋች የሌላቸው እነርሱን ከኃጢአተኞች ከክፎች ከጨካኞች እጅ ማስጣል ይገባናል አያውቁም፣ አያስተውሉም በጨለማ ውስጥ ይመላለሳሉ እነኝ ግፈኞች አያውቁም ደንቁረዋል አይምሯቸው በድንዛዜ ተይዟል አያስተውሉም የመጡበትም አያስተውሉም የሚሄዱበትም። ትላንት ከምን እንደተነሱ ነገ ደግሞ የትኛው አዘቅት ውስጥ እንደሚወድቁ አያስተውሉ ይሄው ነው እየሆን ያለው ዛሬ የጠገበው ስልጣን የያዘው ወንበሩን የተቆናጠጠው እያስተዋል አይደለም ያለው ከትላንትናዎች እንኳን እንማረም ወገኖቼ ያንኑ በእጥፍ እንደግመዋለን በጨለማ ውስጥ ይመላለሳሉ ባለማወቅ በአዙሪት ውስጥ በክፋት በምቀኝነት ውስጥ ይመላለሳሉ ፍርድ ብርሃን ነው ፍርድ ከጠፋ አገር ይጨልማል የምድር መሰረቶች የምድር መሰረቶች ሁሉ ተናወጡ በዚህ የተነሳ በድሆች የተነሳ አደጎች በችግረኞች በምስኪኖች በብቸኞች የተነሳ የምድር መሰረቶች ተናወጡ እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አማልክት ናችሁ ገዢዎች ናችሁ አማልክት ዘበፀጋ ናችሁ ሁላችሁም የልዑል ልጆች ናችሁ የከፍ ያለው ጌታ ልጆች ናችሁ የትልቁ አባት ልጆች ናችሁ ነገር ግን እንደ ሰው ትሞታላችሁ ይሄ ገዢነት ይሄ የልዑል ልጅነት ሞት አለበት ሰው የመጨረሻውን ከፍታ የሚነካ ክቡር ሰው የመጨረሻውን ዝቅታ የሚነካፈር ነው ካለቆችም እንደ አንዱ ተወድቃላችሁ ዛሬ ተሹማችሁ ከሆነ ዛሬ መልክ የቀላ ደረት የሰፋ የምትሉ ከሆነ እንደነ እስክንድር እንደነ ናፖሊዮን እንደነ ቄሳር እንደነ ናቡከዶነጾር እንደነ ፈርዖን ተወድቃላችሁ ተወድቃላችሁ የሚለው ቃል አንድ ዛፍ ከስሩ ሲነቀል ያለ መልእክት ያለው ነው አንድ ዛፍ ሲዘነጠፍ ሲቆረጥ አይደለም ተወድቃላችሁ ከስር መነቀልን የሚያሳየው ዛሬ ያጤ ማንጥስ ልጆቻቸውን ነማናቸው ከስራቸው ነው የተነቀሉት ዛሬ ያጼ ገሌ ቤተሰቦች እነማን ናቸው ድርሻቸው መፈራታቸውስ ምንድን ነው ከስር ነው የተነቀሉት ካለቆችም እንዳንዱ ተወድቃላችሁ አዎ ገዢዎች ብንሆን እንወድቃለን ልዑላን ብንሆን እንሞታለን አቤቱ ተነስ በምድር ላይ ፍረድ አዎ ፈራጆቹ ፍርድ ሊሰጡ አልቻሉም ስለዚህ አንተ ፍረድ በሚፈርዱት የምትፈርደው የመኳንን ታለቃ አንተ ፍረድ አንተ አሕዛብን ሁሉ ተወርሳለህና አሕዛብን በፍት አሕዛብን በማዳን አሕዛብን በፍቅር ተወርሳለህና የምድር መሰረቶች ሁሉ ተናወጡ የምድር መሠረቶች የሚናወጡት ወይም የተናወጡት አንደኛ ሐሰተኛ ፍርድ ስለበዛ ነው ዛሬ የሐሰት መስካሪዎች እፍርድ ቤት አካባቢ ገንዘብ ስጡን እንመሰክራለን ይላሉ ሰዎች ምለው የሚክዱበት አገር ነው እየፈጠርን ያለ ነው ስለዚህም ገዳይ እየተለቀቀ ንጹሕ ሰው ቤዛ ይሆናል ወህኒ ቤቱን ስናየው ሁሉ ያጠፋ አይደለም ሁሉ የበደል አይደለም የባለጠጎች የግፈኞች ቤዛ ሆኖ አለ። ሐሰተኛ ፍርድ እየበዛ ነው ያለው ወንጀለኛን እያባበልን ምስኪኑን ግን እየረገጠን ያለ ነው በዚህ የምድር መሠረት ተናውጧል ሁለተኛ ድዎችና ምስኪኖች ቸርነት አተዋል። እኛ በሌለን ዘመን አምስት ሳንቲ እንሰጣለን ባለን ዘመን ደግሞ አስር ሰዓት እንሰጣለን ወገኖች መስጠት ያለብን እንደተሰጠን መጠን ነው እንዴት ሰው ምጽዋቱን እንደ ኪሎ ሜትር ድንጋይ የማይንቀሳቀስ ያደርገዋል ድሮም አምስት ሳንቲም አምሳንቲም ሦስት ሳንቲም ሶስት ጉርሻ የማያጎርስ ነገር መስጠት የለብንም ለዶች ለምስኪኖች ቸርነት ማድረግ አለብን እስኪ ለምኑን ጠብቀን ሳይሆን እኛው ሄደን መስጠት አለብን የምድር መሰረቶች የተናወጡት ብቸኞች መታገዝ ባለመቻላቸው ነው ብቸኞችን ከጥቃት ማዳን ባለመቻሉ ነው ዛሬ ወገን ያለው ዛሬ የኔ ወገን ነገሰ የሚለው እሱ ነው የሚታፈረው ብቸኞች ዘርም ቋንቋም የሌላቸው እነርሱ ይጠቃሉ የምድር መሰረቶች የተናወጡት እውቀትን በመጥላት ነው ዛሬ ወገኖቼ ቀጠንጠን ያለ እውቀት ነው ያለው የመረጃ ዕውቀት እንጂ የህይወት ዕውቀት የለም የመረጃ ዕውቀት ሁሉን ሰው ለፍላፍ ያደረገው የህይወት ዕውቀት ግን ሁሉን ወደ አርመሞ ይከተው ነበረ ወደ ማስተዋል ይከተው ነበረ ስለዚህ ወሬ አሯሯጥን ያወቀ ይመስለናል ዕውቀትን ጠልተናል ከበድ ያሉ ሐሳቦችን ከበድያሉ ቋንቋዎችን ለመፍታት ትግስት የለንም ለብ ለብ ቀለል ቀለል ያለ ኑሮ ነው የምንወደው አምስተኛ ሞትን ባለማሰብ ነው ወገኖች እምንሰራው ግፍ እምንሞት አይመስልም መስገብ ገባችን የምንሞት አይመስልም ሌት ተቀን የምንሞት አይመስልም የምኞታችን ተራራ መሆ ማከል እምንሞት አይመስልም ስድስተኛ እንደወደቁ እንወድቃለን ብሎ አለማሰብ እምንወድቀው እንደወደቁት ነው ወገኖቼ ሰው መማር ያለበት ከድ ለቢሶቹ ነው ትላንት ከገዙ ትላንት ከነዱ ትላንት ከመነዘሩ ሰዎች ሰው መማር አለበት ሰባተኛ የምድር መሰረቶች የሚናወጡት የእግዚአብሔርን ፍርድ ባለማሰብ ነው እግዚአብሔር ይፈርዳል ፍረድ ስላልነው ነው አደለም መፍረድ ግብሩ መፍረድ ጠባዩ ስለሆነ እግዚአብሔር ይፈርዳል አዎ ዛሬም ምድር ተናውጣለች አንደኛ ክብር ጠፍቶ ምድር ተናውጣለች የምድር መሰረቷ የእድሜዋ ማርዘሚያ የጽናቷ ካስማ ክብር ነው የአባት ክብር የእናት ክብር የወንድ ክብር የሴት ክብር የባል ክብር የሚስት ክብር የልጆች ክብር የሰራተኞች ክብር የአካል ጉዳተኞች ክብር የካህን ክብር የንጉሥ ክብር የምሁር ክብር የሐኪም ክብር የዳኛ ክብር ይሄ ሁሉ ጠፍቷል ሁሉ ሰው እየተገፋፋ ነው የሚኖረው አንዱ አንዱን አንስቶ ሲጥለው ቅርማ ይለው ይልቁንም በሀገራችን የተማሩ ሰዎች ባልተማሩ ሰዎች ይታረማሉ አማኞች ምንም እውቀት በሌላቸው ሰዎች መናፍቅ ይባላሉ ክብር ጠፍቷል ምድር ተናውጣለች ሁለተኛ የትምህርት ዋጋ ወድቋል ካህኑ ትምህርት የለው የአማረ ልብስ እንጂ የአማረ እውቀት አልያዘም በሁሉ ስናየው የትምህርት ዋጋ ወድቋል ልጆች የሚያስቡት ስለሚያበላ እንጀራ ነው የትምህርት ዓላማው ግን አእምሮ የእውቀት መሳሪያው እንዳይዝግ መጠበቂያም ነው የአይምሮ ምግብ ነው ነፍስ ያለ እውቀት እንድትሆን መልካም አይደለም ተብሏል ነፍስ ያለ እውቀት መሆኗ መልካም አይደለም ስለዚህ መማር ያስፈልጋል ዛሬ ግን የትምህርት ዋጋ ወድቋል ሰዎች በገቡበት የእውቀት ልክ ከትምህርት ቤት ይወጣሉ ደርሶ መመለስ ገብቶ መውጣት ነው ያለው ሶስተኛ ምድር ተናውጣለች በምን ምክንያት አንድ መሰረት ተናውጧል ማንበብ ተረስቷል የሰው ልጆች እያነበቡ አይደለም ያሉት እያነበቡ ካልሆነ አዲስ ሀሳብ ሊኖራቸው አይችልም ሊለወጡ አይችሉም ሊገሰጹ አይችሉም ለሌሎች የሚናገሩት ቀና ነገር ሊኖራቸው አይችልም ማንበብ አይምሮን ብሩህ ያደርጋል እይታን ያስተካክላል የሚያነብሰው ሰው ከብቸኝነት ይገላገላል ምክንያቱም መጽሐፍ ጓደኛ ስለሆነ እግዚአብሔር መጽሐፍ ቅዱስን ያጻፈው ማንበብን ስለሚያከብር ነው በእግዚአብሔር መንግሥት ማንበብ ክቡር ነው አይን እያለን ወገኖቼ ለማንበብ ተምረን ወላጆቻችን እኮ ይህንን አላገኙም አንብቡልን ነው የሚሉት የምድር መሰረት ተናውጧላሁንም ስልጣን ተደፍሮ ዝም ብላችሁ ተመልከቱ ንጉሥን ማዋረድ የተሾመን ሰው ማቃለል በነገሰ ላይ አድማ ማስነሳት እንደ ክብር እንደ ሀቀኝነት ነው የሚታየው በሀገራችን የነገሰን ሰው የሚጠላ እንደ ሰማይት ነው የሚታየው ስለዚህ በዚህ መድረክ በኩል እየመጡ ብዙዎች እውቅናን አግኝተዋል ሐሰተኛ እውቅና ብልግና የወለደው እውቅና ከኩዮች የተገኘ እውቅና ነው ስልጣን መደፈር የለበትም የካህን ስልጣን የንጉሥ ስልጣን መደፈር የለበትም እምንፈራው የምናፍረው ከሌለ ያለ ዕድሜ ያጥራል አምስተኛ የምድር መሰረት የተናወጠው ቤተ ክርስቲያን አቅም በማጣቷ ነው ቤተ ክርስቲያን እንደ ገደል ማሚቱ አለም የምታወራውን የነገስታትን ፕሮግራም እንደገና እያስተዋወቀች ነው ያለችው የእግዚአብሔርን መንግስት እየሰበከች አደለችም በጀቷ ከቤተ መንግስት አደለም በጀቷ ከአማንያን አስራት ነው ከአማኞች በአማኞች ገንዘብ እየተዳደረች የማይከፍሏትን ነገስታት ታገለግላለች የሚያኖራትን ጌታ ትታ እማያኖሯትን ታገለግላለች ዛሬ ቤተ ክርስቲያን እንደ ዘመኑ ለመናገር ትጨነቃለች ዛሬ ቤተ ክርስቲያን እንደ ዘመኑ ለማውራት ትጨነቃለች ለዚህ ነው ስለ ክህነቱ ስለ ኀጢአቱ አለም ምን እያለ ነው እያለሽ ነው ቤተ ክርስቲያን ከአለም ጋር ለመስማማት አዎ የምድር መሰረት እየተናወጠን ያለው እናት የሌለው ልጅ ስነ ምግባር እንደሌለው ቤተ ክርስቲያን እናት ነች እናት ቤተ ክርስቲያን ቸልተኛ ስትሆን ለልጆቿ ጀርባዋን ስትሰጥ ትውልዱ መረን እየሆነ ይመጣል ስድስተኛ የምድር መሰረት የተናወጠው ገዳማውያን ተመናምነው ነው የከተማ ፖሊስ የበረሃ ወታደር አለ የከተማው ፖሊስ ቄሱ ነው የበረሃው ወታደር መነኩሴው ነው ገዳማ ተመናምነዋል ለጸሎት ዘብ የሚቆሙ ሌትና ቀን ራሳቸውንና ህዝባቸውን ይዘው ወደ እግዚአብሔር ዙፋን የሚቀርቡ አባቶች እየተመናመኑ ነው ያሉት ገዳማቱን ገዢዎቹ አመናምነውታል ትምህርት ባለመኖሩ ሰዎች ወደ ምናኔም እንዲገቡ ቤተ ክርስቲያን ጥሪ ባለማድረጓ የምንኩስናው የምናኔው ትምህርት በመዳፈኑ ገዳማውያን ተመናምነዋል ገዳማት ተመናምነዋል ገዳማውያን እየጠፉን ያሉት ይቺ አለም የጀርባ ጥንቷን መሰረቷን እያጣች ነው ያለችው የሚያስፈልገን በመሳሪያ የሚቆም ወታደር አይደለም በጸሎት የሚቆም ነው ሰባተኛ ሀብት በክፎች እጅ ወድቋል በዚህ ምክንያት የምድር መሰረት ተናውጧል ስለዚህ ሀብቱ ያሻቸውን የሚናገሩበት ድሃን የሚያዋርዱበት ፍትህን የሚያጠፉበት ሆኗል ሂዱ በሁሉ ዓለም ላይ ንጉስ የሚያስመርጡት እኮ መሳሪያ ሻጮች ናቸው ንጉስ የሚያስመርጡት የሆነ ኃጢአት የሚፈጽሙ ወገኖች ናቸው ስምንተኛ አዋቂዎች ደንቁረዋል። በዚህ ምክንያት የምድር መሰረት ተናውጧል መፍትሄው አንደኛ በጽድ ግዙፋን ፊት እንደምንቆም ሆነን መኖር ነው አንድ ቀን በእግዚአብሔር ፊት እንቆማለን አንድ ቀን ለጌታ መልስ እንሰጣለን እሱ ዙፋን ፊት እቆማለሁ ብለን ዛሬ ማሰብ አለብን ሁለተኛ የተሸጠውን ፍትህ መመለስ አለብን ፍርድ መርጋት አለበት ድሆች ፍትህ ማግኘት አለባቸው ደማቸው የፈሰሰ ዘሮቻቸው ያለቁባቸው ቤተሰባቸው የተደመሰሰባቸው ፍትህ ማግኘት አለባቸው ያን ጊዜ የሚናወጠው ምድር ይረጋል ሶስተኛ ለድሆች ድርሻቸውን መስጠት ይገባል ከተማው ይሸጣል ወርቁ ይሸጣል ለባለጠጋ ሰርቀው የሚያስቀምጥ ባለጠጋ አገር ነው ሲሞቱ ወራሽ እንኳ የለውም ብሩ የድሆችን ድርሻ መስጠት ይገባል ድሃ ለሞት ይፈለጋል ለምግብ አይፈለግም አራተኛ ሞት እንዳለበት ሰው መኖር ያስፈልጋል የዚህ ሁሉ ጭንቀታችን የዚህ ሁሉ ግፍ የዚህ ሁሉ ጣውረት የዚህ ሁሉ ከንቱ ንግግር መጨረሻው ሞት ነው ሞት አለብን እናልፋለን አንድ ቀን ስንሰበር እንደ ሸክላ እንደቃለን አንነሳም አምስተኛ እንደሚሻር መሆነን መሆንን መመላለስ አለብን አግኝተን ከሆነ ሹመት ነው አውቀን ከሆነ ሹመት ነው ስልጣን ላይ ወጥተን ከሆነ ሹመት ነው ስልጣንም ይሻራል እውቀትም በእብደት ይሻራል ሀብትም በድህነት ይሻራል ስለዚህ እንደሚሻር ሰው ሆነን ስንመላለስ ትሁት ድሃንም አንገፋ ለችግረኛ ለምስኪን የምናዝን ደግሞም ህዝብን የምናገለግል እንሆናለን የምድር መሰረቶች ሁሉ ተናወጡ እግዚአብሔር የሚናወጠውን ምድር ያርጋልን የሚናወጠው ይረጋ ዘንድ መሰረቶቹን አጠባብቁ መሰረቱ ፍርድ ነው መሰረቱ ድሃና ችግረኛን ብቸኛውን ማሰብ ነው የሁሉ ጌታ የሁሉ ብርሃን የሁሉ ተስፋ ከወደድከው የቀረብህ የሌለ ላሻኸው ለፈቀድከው ሁሉንም ምትሰጥ ጌታ ለምን ለገል የሰጥኸው ለምን ከለከልከውማ አትባል ባለሥልጣን እግዚአብሔር ክብር ለስም ይሁን ስለ ሰጠህን ጊዜ ስለ በጎ በረበከት ልባዊ ምስጋና እናቀረልሃለን አቤቱ የሚናወጠውን አለመባክ ጸጥ አድርገው የተጨነቀውን የሰው ልጅ በቸርነት አድነው ወደ አይምሮ ማስተዋል መልሰው ስለ ድሆች ስለ ችግረኞች ስለ ብቸኞች እንቆም ዘንድርዳን ጌታዊ እያንዳንዳችን ገዢዎች ነን እያንዳንዳችን ተጠያቂዎች ነን ፍርድ አለብን ከእኔ ምን ይጠበቃል ማለትን አስተምረን አሁን አሰማራን ተግባራችንን ፈጽመን እና ክብርህ ዘንድርዳን በአንድ ልጅ በኢየሱስ ክርስቶስ ወርሶ ያለ ክብር ጽንላንተ ይገባሃል ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትሮም ለዘለዓለሙ አሚን